ሰላም ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ እስኪ ክፍል 2 ድሮይንግ ቴክኒካል ድሮይንግ ጀምርላችኋለሁ። እስኪ ዛሬ ደግሞ ባይሴክት ማድረግ ነው የምንሰራው። ድሮይንግ እንዴት አንግሎችን ባይሴክት እንደምናደርግ አሳያችኋለሁ። ማንኛውንም አንግል እንዴት አድርገን ባይሴክት እንደምናደርግ እስኪ አብረን እንስራ። የአንግሉን ሴንተሯን እስኪ እንጀምራት። ከዛ ይቺ አንግል አለች ብንል አሁን ለምሳሌ አናቃትም አንግሏን ኤክስ የምትባል አንግል ናት ብንል ይቺን አንግል ለሁለት ባይሴክት እኳል ለመክፈል ምን እንደምናደርግ ነው ማሳያችሁ። ሴንተራችንን እንይዛለን። ኮምፓሳችንን ከላይኑ እንዳይወጣ አድርገን አጅስት በማድረግ አርክ እንሰራለን። አርክ ስንሰራ ሁለቱንም መስመራችንን ከት ያደርግልናል። አት ፖይንት ኤ ቢ ብንለው ይሄን ኤ ቢ ፖይንት በመያዝ ላይን ባይሴክት ወይም አርክ ባይሴክት እንደምን ባለፈው ዕለት ባሳየሁት መንገድ እንዲንይዝና ከግማሽ በላይ መሆኑን ማረጋገጥ ነው። ሀፍ እዚህ አካባቢ ቢሆን ከሀፍ ከፍ አድርገን እንደዚህ አድርገን የሀፍ ከፍ ማለት ይሄ ነው። እንደዚህ አርክ እናደርጋለን። ከዛ ከዚህኛው በኩል አርክ ስናደርግ ኢንተርሴክሽን እናገኛለን። ኢንተርሴክሽን ፖይንቷን ከዚህኛው ጋር ስናደርግ ከአንግሉ ፖይንት ኮኔክት ስናደርጋት የምታዩትን እቺን ትሰራለች። ከዚህ እስከዚህ ያለችው አንግልና እቺ አሁን ማለት ኤክስ ኦቨር 2 ሆነች ማለት ነው። አንግላችንን ለሁለት ከፈል ነው ማለት ነው። አሁን ደግሞ አንግላችንን ሚኒ ታይምስ ቦታ ላይ እንዴት አድርገን እንደምንከፍል ላሳያችሁ። ለብዙ ለምንፈልገው መጠን ለመከፋፈል ኢኳል አድርገን እንዴት እንደሆነ ላሳያችሁ። ፖይንታችን እቺ ብትሆን ይሄ ነው አንግላችን። አሁንም እንደዚህ ከከፈልን በኋላ አንግላችንን ላይን ሚኒ ታይምስ ለመክፈል መጀመሪያ ምንድነው የምናደርገው? ልክ ላይን ኢንተርሴክሽን ላይን ለብዙ ለመክፈል እንደተጠቀምነው ባለፈው ክፍል ላይ እንዳያደርግነው እንደዚህ እናደርግና እቺን እንደ ላይን እንሰራላታለን። ላይን ኤቢ ብትሆን ከዛ ምንድነው ያደርግነው? ከ30 እስከ 60 ዲግሪ ባለ ኢንክላይንድ መስመር በመስራት ለምሳሌ ይሄንን ለ5 እንክፈለው ብንል 1 ከዛ ሴንተራችንን እየቀየርን ኮምፓሳችንን ሳንነካካ 2 3 4 5 ማለት ነው። ከዛ የመጨረሻውን ኢንድ ከቢ ጋር ማገናኘት ነው። የመጨረሻውን ኢንድ ከቢ ጋር እናገናኛለን። ከዛ ሌላ ሴት ስኩዌር በመጨመር ለዚህ አሁን ለሰራነው ላይን ታንጀንት መስራት ነው። ፓራላል ላይን መስራት ነው። ፓራላል ላይናችንን እዚህ ጋር እቺን በትክክል በማድረግ ኮምፓሳችንን እዚህ ጋር በመያዝ ስላይድ እያደረግን ፓራላል ላይኑን መስራት ማለት ነው። አርካችንን እስከሚቆርጥልን ድረስ እንጠብቃለን። ላይኑንም አርኩንም አብሮ ይቆርጥልናል። ከዛ ፖይንቶቹን አገኘን ማለት ነው። 1 ፖይንት 2 3 4 ፖይንት ማለት 1 2 3 4 5 አንግል ማለት ነው። እነዚህን ፖይንቶች ከሚድ ፖይንቱ ጋር ከዚህ ከአንግሉ ሴንተር ቨርቴክስ ጋር ማያያዝ ነው። ቀጣይም እዚህ ጋር እንይዛለን። ቨርቴክሱን አስተካክለን አሁን እንደምታዩት አንግል ኤ፣ አንግል ቢ፣ አንግል ሲ፣ አንግል ዲ፣ አንግል ኢ ማለት ነው። አንግልን ለ5 ወይም ለሜዲን ታይምስ ከፈለግን ይሄን ኤክስቴንድ በማድረግ እዚህ ጋር ያደረግን መስራት ነው። ይሄን ይመስላል አንግል ባይሴክሽናችን። አሁን በመቀጠል ደግሞ የሆነ ራዲየስ ተሰጥቶን እዛ ራዲየስ ውስጥ እንዴት አድርገን ፖሊጎኖችን እንደምንሰራ ነው ማሳያችሁ። ተከታተሉኝ። ለምሳሌ ጊቨን ራዲየስ የፈለገው ይሄን አርቢትራሪ ራዲየስ
እዚህ ራዲየስ ላይ ተሰጠን። ይሄ ራዲየስ ዲያሜትር አለው። ዲያሜትሩን እንስራው እስኪ። ዲያሜትር እዚህ ጋር ኤ ቢ ቢኖረን ይሄንን አንግል እንዴት አድርገን ፔንታጎን እንደምንሰራለት ወይም 5 ጎን ያለው እዚህ በተሰጠን ጊቨን እንዴት አድርገን እንደምንሰራት ራዲየሱ ተሰጥቶናል። አሳያችኋለሁ። ተከታተሉኝ። ፔንታጎን ለመስራት 5 ጎን ማለት ነው። መጀመሪያ የምናደርገው ለዚህ ፐርፔንዲኩላር መስራት አለብን። 90 ዲግሪ ሜክ የሚያደርግለት ለዚህ ላይ ሌላኛው ዲያሜትር ማለት ነው። ከግማሽ እናልፈሳልፍና አርካችንን ማርክ እናደርጋለን። በዚህኛውም ሳይድ መተን አርክ ማርክ እናደርጋለን እዚህ ጋር ማለት ነው። ይሄ ማለት ነው ሁለቱን ኢንተርሴክሽን ቦታዎች ኮኔክት እናደርጋለን። እንደምታዩት 90 ዲግሪ ሜክ የሚያደርግ ባለፈው ሁለት አሳይቻለሁ። ይሄንን ሲዲ ማለት እንችላለን። ሲዲ ብንለው እቺ ፖይንት ሴንተሯ ኦ ብንላት ኦሪጂን እሳን ሚድ ፖይንት እንቆርጣለን። እቺ አድ ሚድ ፖይንት ነው መጀመሪያ የምንቆርጠው። ሚድ ፖይንት ለማድረግ ከግማሽ በለጥ ያለ አርክ እናደርጋለን። በዚህኛም ሳይድ አርክ እናደርጋለን። እንገለብጥና እዚህ ጋር አርክ እናደርጋለን። በዚህኛም ሳይድ አርክ እናደርጋለን። ሁለቱን ኢንተርሴክሽኖች ማያያዝ ነው የሚጠበቅብን። ሁለቱን ኢንተርሴክሽኖች እንደዚህ አድርገን ኮኔክት እናደርጋቸዋለን። እዚህ ጋር ኢ የምትባል ፖይንት እናገኛለን። ከዛ ከኢ እስከ ኤ ኮምፓሳችን አጅስት እናደርግና ከኢ እስከ ኤ አድርገን እዚህ ጋር እንደዚህ አርክ እንሰራለን። እቺ አርኳ የተፈጠረችበትን ቦታ ማን እንላታለን? ኤፍ እንበላት። ኤፍ ካልናት በኋላ አሁን ከኤ እስከ ኤፍ አጅስት እናደርግና ኮምፓሳችንን ሌላ አርክ እንሰራለን። ያንን አርክ ስንሰራ እዚህ ጋር ከት ያደርግልናል ሰርክላችንን። አሁን ከት ያደርግልን ቦታ ላይ በመሄድ አጅስት ያደርግነውን ሳንለቅ ሌላ ከት ያደርግልናል። ሁለተኛ ከት እዚህ ጋር ሶስተኛ ከት ያደርገውን ፖይንት እያያዝን መሄድ ነው። እዚህ አራተኛ የመጨረሻ እዚህ ጋር ስንመጣ ኢኳል ዲስታንስ አምስተኛ ይቆርጥልናል ኤ ላይ ማለት ነው። አሁን እነሱን ፖይንቶች ኮኔክት ማድረግ ነው ተጠበቅብን። ከዚች ጋር ፖይንቶቹን እንጻፍባቸው። ኤፍ ብለናል። ጂ ኤች አይ ጄ ሆኖ ከዛ መልሶ ኤ ጋር ይመለሳል ማለት ነው። ከኤ በመነሳት እንደዚህ ያደርግን ፔንታጎናችንን ወይም 5 ጎን በአማርኛ እንደዚህ በማድረግ በቀላሉ ፔንታጎን የሆነ የጊቨን ሰርክል ተሰጥቶን እዛ ሰርክል ላይ እንዴት አድርገን እንደምንሰራ ነው የሚያሳየው። ይሄ እንደምታዩት እኩል ሳይድ ያለው ፔንታጎን መስራት እንደዚህ እንችላለን ማለት ነው። እቺን ትመስላለች ፔንታጎናችን። ከዚህ ከጂ እስከ ኤች ከኤ እስከ ጂ ከኤች እስከ አይ እና ከአይ እስከ ጄ ከጄ እስከ ኤ ያሉት ሳይዶች እኩል ናቸው ማለት ነው። ግን ይሄን ስንሰራ መጀመሪያ የተሰጠን እዛ ሰርክል ውስጥ ሰርክሉን ታች የሚያደርግ ነው፣ ከሰርክሉ የማይወጣ ነው የምንሰራው። ቀጣይ ደግሞ ከዚህ ቀጥሎ ሄክሳጎን እንዴት እንደሚሰራ አሳያችኋለሁ። አሁንም ሰርክላችንን ነው መጀመሪያ የምንሰራው። ሰርክሉን አት ጊቨን በፈለግነው ራዲየስ እንሰራለን፣ ወይም ጥያቄ ከሆነ በተሰጠን ሳይዝ እንሰራለን። ከዛ ሰርክሉን የሰራንበት ሴንተሯ እቺን ፖይንት እንይዝና ኦ እንላታለን። ኦሪጂን ናት። ከዛ እሷን ኦሪጂን በመታከክ አንድ መስመር እንሰራለን። ዲያሜትር ኤቢ። ከዛ ለዚህ ዲያሜትር አሁን ምንድነው የምንሰራው? እንደቀደሙ ፐርፔንዲኩላር ላይን ያስፈልገናል። ከሀፍ በለጥ ያለ አርክ ነገር እንሰራለን። በዚህኛውም ሳይድ እንገለብጥና አርክ እንሰራለን። ከዛ አሁንም ቢ ላይ እንዳለን ይሄኛውን ሳይድ መተን አርክ እዚህ ጋር እንሰራለን። ኤ ላይ ሆነን አርክ ስንሰራ ሁለቱን ላይኖች ማያያዝ ነው የሚጠበቅብን። ሁለቱን ላይኖች በማስመሪያችንን በመጠቀም እናያይዛለን።
ይሄው ፐርፔንዲኩላር ላይን ሰራን ማለት ነው። አሁን ምንድነው የምናደርገው? ከዚህ በመቀጠል ሴንተራችንን ቢ ላይ እናደርግና እስከ ኦ አጀስት እናደርግና ቢ ላይ ሆነን እስከ ኦ እንደዚህ አድርገን አርክ እንሰራለን። ከዛ ሴንተራችንን ገለብጥና ኤ ላይ ሆነን አሁንም እስከ እንደዚህ ስንሄድ ሰርክላችን ከት እስከሚያደርግልን እናደርጋለን ማለት ነው። አሁን ጨረስን። ስንት ቦታ ቆረጠልን? 1 2 ይሄ ያለ 3 4 5 6 ቦታ ማለት ነው። ስለሆነ በቀላሉ ሄክሳጎን ወይም ባለ 6 ገጽ ሰራን ማለት ነው። ይሄንን በትክክል መስመራችንን በማድረግ ማገናኘት ነው። ፖይንቶቹ የተቆረጡትን ሰርክል ላይ በቀላሉ ማገናኘት ሲምፕል ነው። እንደምታዩት ይሄው ሄክሳጎን ሰራን ማለት ነው። እስኪ አሁን ደግሞ ሄፕታጎን እንሰራለን ወይም ባለ 7 ገጽ እንሰራና ይሄ ሌክቸር ይበቃናል ማለት ነው። ሴንተር እዚሁ አድርገን አሁንም እንሰራለን አርካችንን። ከዛ ኦን ሴንተሯን በመታከክ መስመራችንን እንሰራለን። ፖይንት ኦ እዚህ ነች። ከግማሽ የበለጠ አርክ እንሰራለን። አሁንም ከግማሽ የበለጠ እንደዚህ አድርገን እሱን ከሴንተራችን ጋር በቀላሉ በማያያዝ ታንጀንት 90 ዲግሪ ማርክ ማድረግ እንችላለን። ሴንተሩን ታኮ ማለፍ ስላለበት ዲያሜትር ሁሌ በሴንተር ነው የሚያልፈው። ራዲየስ ከሴንተሩ እስከ ሰርክሉ ጥግ ነው ያለው። ዲያሜትር ደግሞ ከሰርክሉ ጥግ እስከ ሰርክሉ ጥግ ነው፣ ግን ሴንተራችንን ተች ያደርጋል ማለት ነው። አሁን ሄፕታጎን እንዴት እንደሚሰራ ነው ማሳያችሁ። አሁን ሴንተራችንን እዚህ ጋር ስም እንሰይምለት። ቢ ይሄ ኤ ነው፣ ሲዲ እንዳያስቸግረን ማለት ነው። ከዛ ከዚህ በመነሳት እስከ ኦ እናደርግና እስከ ሴንተራችን ኮምፓሳችንን አጀስት በማድረግ አርክ ስንሰራ ሰርክላችንን ተች ያደርግልናል። ኢ ኤፍ እንበላቸው። ይሄንን ኤፍን ኮኔክት እናደርጋለን። ኤፍን ኮኔክት ካደረግን በኋላ ኤፍ ኮኔክት ስናደርጋቸው እቺ ላይን ኤቢን አት ፖይንት ላይ ጂ ብንለው ይሄንን ጂ ላይ ከት ያደርግልናል። ከዛ ከዚህ ከጂ እስከ ኢ እና ከጂ እስከ ኤፍ ያሉት ዳይሜንሽን እኩል ስለሆኑ እሱን በመነሳት እሱን ዲያሜትር በመጠቀም ይሄንን ከዚህ እስከዚህ ያለውን ሴንተር በመጠቀም ከዚህ እስከዚህ ያለው ዲስታንስ ማለት ነው። አሁን ያገኘነውን ዲስታንስ በኮምፓሳችን ትሬስ በማድረግ ከኤ እንነሳለን። ፖይንት ኤ ተነስተን አንድ ቦታ እንቆርጣለን። ከፖይንት ከቆረጥነው ላይ ተነስተን ሁለተኛ ሰርክላችንን ተች ከት የሚያደርግልን እናደርጋለን። ሶስተኛ እንዲሁ አራተኛ ይመጣል። 5 እዚህ ጋር እናደርጋለን። 6 የመጨረሻ 7 ኤ ላይ ይገባልናል ማለት ነው። አሁን እነዚህ ከት ያደረግናቸውን ነገሮች ማገናኘት ነው የሚጠበቅብን። ኤው ኤ እስከዚህ ከዚች ደግሞ እናደርጋለን። አሁን ከት ያደረግናቸውን በሙሉ ስናገናኛቸው ሰርክል ውስጥ ሄፕታጎን እንዴት እንደሚሰራ እናሳያለን ማለት ነው። እንደምታዩት 1 2 3 4 5 6 7 ገጽ ያለው እንዴት አድርገን እንደምንሰራ ነው የሚያሳየው ማለት ነው። እንደዚህ አድርገን መስራት እንችላለን። የዛሬው ክላስ ይሄን ይመስላል። በዛሬው አሰራር ይሄን ይመስላል። ሼር ያደረኳችሁ ያው ያለኝን እውቀት ነው እኔ ሼር ማድረጋችሁ። በቀጣይ ክፍል ደግሞ እንዴት ተደርጎ ኤን
ኤን ጎን እንዴት እንደሚሰራ ዳይሜንሽኑ ከዚህ እስከዚህ ያለችው ዳይሜንሽን ተሰጠንና የኢች ጎኖቹ ዳይሜንሽን ይሄ ከዚህ ጋር እኩል ነው፣ ይሄ ከዚህ ጋር እኩል ነው። የዚህ ዳይሜንሽኑ በመሰጠት ከዳይሜንሽኑ በመነሳት እንዴት አድርገን ኤን ነምበር ጎኖችን እንደምንሰራ አሳያችኋለሁ። በቀጣይ ክፍል እስከምንገናኝ ባይ ባይ፣ ቻው ቻው።